ሰላም ተመልካቾቻችን፣ አህመድ ይባላለሁ። ዛሬ ደግሞ የምናየው ምንድን ነው? ፕሮፐርቲስ ኦፍ ቬክተርስ ነው የሚለን። እንግዲህ ስለ ቬክተሮች ባህሪ በተወሰነ መልኩ በዚህ ሌክቸር እናያለን ማለት ነው። አብራችሁን ቆዩ። ምንድን ነው የሚለን? የመጀመሪያው ፕሮፐርቲ ምንድን ነው? ኢኳሊቲ ኦፍ ቱ ቬክተርስ ነው የሚለን። ያ ማለት የሁለት ቬክተሮች እኩልነት ነው የሚለን። ያ ማለት ኤና ቢ የሚባሉ ቬክተሮች ቢኖሩ የነዛ ቬክተሮች እኩል የሚሆኑት መቼ ነው የሚለውን ነገር እናያለን ማለት ነው። የመጀመሪያው ፕሮፐርቲ ኦፍ ቬክተር ይሄ ስለሆነ ማለት ነው። ምንድን ነው የሚለን? ቱ ቬክተርስ ኤ ኤንድ ቢ ሜይ ቢ ዲፋይንድ ቱ ቢ ኢኳል ነው የሚለን። እንግዲህ ኤና ቢ የሚባሉት ቬክተሮች እኩል ናቸው ተብሎ ዲፋይን ሊሆን የሚችለው ዲፋይን ልናደርጋቸው የምንችለው ምን ሲሆን ነው? ኢፍ ዘ ሀቭ ዘ ሴም ማግኒቱድ ነው የሚለን። እንግዲህ ተመሳሳይ ማግኒቱድ ሲኖራቸውና ኤንድ ፖይንት ኢን ዘ ሴም ዳይሬክሽን ነው የሚለን። ስለዚህ ሁለት ቬክተሮች ኤ እና ቢ የሚባሉ ቬክተሮች እኩል የሚሆኑት ምን ሲሆን ነው? ተመሳሳይ ዳይሬክሽን ሲኖራቸው ብቻ ሳይሆን ኢን ዘ ሴም ዳይሬክሽን ሲሆኑ ማለት ነው። አቅጣጫቸውን በተመሳሳይ ዳይሬክሽን ሲሆኑ ያ ቬክተር ምን ተብሎ ይጠራል? እነዛ ቬክተሮች ምን ተብሎ ይጠራሉ? ዘይ አር ኢኳል ብለን እንገልጻለን ማለት። ሁለቶቹ ቬክተሮች እኩል ናቸው የሚባለው ምን ሲሆን ነው? አንደኛ ማግኒቱዳቸው እኩል ሲሆን፣ ሁለተኛ ደግሞ ኢን ዘ ሴም ዳይሬክሽን ሲሆኑ ማለት ነው። ሁለቶቹም ቬክተሮች ፖይንት የሚያደርጉት ወይም አቅጣጫቸው በተመሳሳይ አቅጣጫ ከሆነ እነዛ ቬክተሮች ኤ እና ቢ የሚባሉት ቬክተሮች ዘ አር ኢኳል ወይንም እኩል ናቸው ብለን እናወራለን ማለት ነው። ያ ማለት ነው ዛት ኢዝ ይለናል። ቬክተር ኤ ኢዝ ኢኳልስ ቱ ቬክተር ቢ የሚሆነው መቼ ነው? ኦንሊ ኢፍ ነው የሚለን። ዚስ ዋን ማግኒቱድ ኦፍ ኤ ኢዝ ኢኳልስ ቱ ማግኒቱድ ኦፍ ቢ ነው የሚለን። እንግዲህ ይሄ አንቦልድድ ከሆነ ማግኒቱድ ነው ብለን ከዚህ ቀደም ያወራ ነው። ግን እንዲገባን ከተፈለገ እዚህ ላይ ማግኒቱድ ክተቱበት። እዚህ ላይ ማግኒቱድ ኦፍ ኤ ኢዝ ኢኳልስ ቱ ማግኒቱድ ኦፍ ቢ ብለን መግለጽ እንችላለን። ኤንድ ይለናል። ኦር አይደለም በነገራችን ላይ ኤንድ ነው፣ እና ነው። ስለዚህ ኦር ሳይሆን እና የሚለውን ነገር ነው ማወቅ የሚጠበቅብን ማለት ነው። ኤንድ ዋት ኤ ኤንድ ቢ ፖይንት ኢን ዘ ሴም ዳይሬክሽን አሎንግ ፓራላል ላይን ስለሚለው እንግዲህ ኤና ቢ የሚባሉት ቬክተሮች በተመሳሳይ ዳይሬክሽን የሚቀመጡ ከሆነ እንደዚሁም ደግሞ ማግኒቱዳቸው እኩል ከሆነ ማለት ነው። ኦር አይደለም። አሁን ይሄንን ሎጂኩን ማወቅ ይጠበቅብናል። ኦር ጌት አይደለም እዚህ ላይ ያለ ነው ኤንድ ጌት እንጂ ማለት። ስለዚህ ሁለቶቹን ማሟላት አለበት ማለት ነው። አንደኛ ማግኒቱድ እኩል መሆን አለበት፣ ሁለተኛ ደግሞ ኢን ዘ ሴም ዳይሬክሽን መሆን አለበት ማለት ነው። ኤን ማንና ማን? ቬክተር ኤ እና ቬክተር ቢ ማለት ነው። ስለዚህ እስቲ እንመለከታቸው። ለምሳሌ አሁን ይሄን ቬክተሮች እንመለከት። እነዚህን በሙሉ እነዚህን ቬክተሮች በምንመለከትበት ጊዜ አራቶቹን ቬክተሮች ምንድን ናቸው? ርዝመታቸው እኩል ነው። እዚህ ላይ በግራፊካል እንደምንመለከተው ማለት ከዚህ እስከ ድረስ ያለው ርዝመት ከዚህ እስከ ድረስ ያለው ርዝመት እኩል ነው አራቶቹ ማለት ነው። እንደዚሁም በተመሳሳይ ሁኔታ ፖይንት የሚያደርጉት ዳይሬክሽን ዘይ አር ኢን ዘ ሴም ዳይሬክሽን ማለት ነው። አራቶቹም ስንመለከት በተመሳሳይ ዳይሬክሽን ነው ያሉት። ስለዚህ በሌላ አነጋገር ምንድን ነው? አራቶቹም ቬክተሮች ፓራላል ናቸው ማለት ነው። ዘን ዘስ ፎር ቬክተርስ አር ኢኳል ነው የሚለን። ቢኮዝ ዘይ ሃቭ ኢኳል ሊንግዝ ነው የሚለን። ምክንያቱም እኩል ሊንግ ስላላቸው ማለት ነው። ኤን ፖይንትስ ኢን ዘ ሴም ዳይሬክሽን ነው የሚለን። እንደዚሁም ደግሞ አራቶቹም በሙሉ ኢን ዘ ሴም ዳይሬክሽን ነው የሚሄዱት። እነዚህን ተመልክቷቸው ሁሎቹም በተመሳሳይ ዳይሬክሽን ልክ ወደዚህ በኩል ነው የሚሄዱት። ስለዚህ እኩል የእነዚህ ቬክተሮች ዘ አር ኢኳል ብለን እናደርጋለን ማለት ነው። አንደኛ ዳይሬክሽናቸው ተመሳሳይ ነው፣ ሁለተኛ ነገር ደግሞ ማግኒቱዳቸው ወይም ሌንግዛቸው እኩል ስለሆነ እነዚህ ቬክተሮች እኩል ናቸው ብለን እንሄዳለን ማለት ነው። እስቲ ቀጣይ ነው እንመልከት ደግሞ ሁለተኛው ደግሞ ምንድን ነው? ኮሚቴቲቭ ሎው ኦፍ ቬክተር አዲሽን ማለት ነው። ይሄ የቬክተሮች የቀይር ባህሪ ብለን የምናስበው ማለት ነው። ለምሳሌ አሁን ይሄን እንመልከት። ቬክተር ኤ ፕላስ ቬክተር ቢ ማለት ቢ ፕላስ ኤ ማለት ነው። የቀይር ባህሪ ተብሎ የሚጠራው ማለት ነው። ይሄንን መመልከት እንችላለን። ለምሳሌ ቬክተር ኤ እና ቬክተር ቢን ሄድ ቱ ቴል ኮኔክት ተደረገ። ይሄ ቬክተር ኤ ዝላይ ሄድ ቱ ቴል ከማን ጋራ? ከቢ ጋራ ማለት ነው። ስለዚህ ሪዛልታንታችን ምንድን ነው የሚሆነው? ከኤቴል እንነሳና እስከ ቢሄድ ድረስ ያለው ዝ ላይ ነው ማለት ነው። ስለዚህ ይሄው እንደዛ አደረግን። ነገር ግን ቢንና ኤን ብናቀያየራቸውስ? መጀመሪያ ላይ ቢን ዝ ላይ አስቀደምን ዝ ላይ፣ ምክንያቱም ዝ ላይ ፓራላል አይደሉ ዝ ላይ አስቀደምናቸውና ኤንም ልክ እንደዚሁ መጀመሪያ ላይ የነበረውን ቢ መጀመሪያ የነበረውን ኤ ወደ ሁለተኛው አዞር ነው ማለት ነው። ልክ እዚህ የቀይር ባህሪ ተብሎ በአማርኛ የሚታወቀው ማለት ነው። ስለዚህ እዚህ ላይም ሄድ ቱ ቴል ኮኔክት ሲደረጉ ሪዛልታንቱ ምንድን ነው የሚሆነው? አር ዚ ኳለስ ቱ ቢ ፕላስ ኤ፣ እንደዚሁም ደግሞ ኤ ፕላስ ቢ ማለት ነው። ስለዚህ የቀይር ባህሪን ያሟላል ማለት ነው። ምን ቬክተር አዲሽን ኦፍ ዘ ቬክተር ማለት ነው። ስለዚህ ቬክተር አዲሽን ምንድን ነው? ሎ ኦፍ ኮሚቴቲቭን ያሟላል፣ የቀይር ባህሪን ያሟላል ማለት ነው።
በሶስተኛ ደረጃ የምናየው ምንድነው? አሶሺየቲቭ ሎው ኦፍ አዲሽን የሚባለው ማለት ነው። አሶሺየቲቭ ማለት ምንድነው? የተጣማጅ ባህሪ የሚባለው ማለት ነው። የተጣማጅ ባህሪ በአማርኛ የሚባለው ማለት ነው። የተጣማጅ ባህሪ የሚባለው ምንድነው? ኤ ፕላስ ቢ ፕላስ ሲ የሚለው አለ ይሄንን። ስለዚህ ምንድነው? ኤ ፕላስ ቢ ፕላስ ሲ ማለት ነው። ስለዚህ ብራኬት የማቀየር ስራ ማለት ነው። ኤ ከብራኬት ውጭ ነበረ፣ ኤን ማስገባት፣ ከዛ ሲን ማስወጣት ማለት ነው። ስለዚህ ይሄ አሶሺየቲቭ ሎው ኦፍ ቬክተር አዲሽን ተብሎ የሚጠራው ወይንም የተጣማጅ ባህሪ ተብሎ የሚጠራው ማለት ነው። ስለዚህ ይሄን እንመለከት። ለምሳሌ አሁን ይሄን ስንመለከት ምንድነው? ኤ የመጀመሪያው ይሄን ቬክተር እንመለከት። ኤ ፕላስ ቢ ፕላስ ሲ ነው የተባለው አይደለ? ኤ ፕላስ ቢ ፕላስ ሲ የሚባለው ቬክተር ይሄንኛው ለምሳሌ ቢ ፕላስ ሲ ማለት ምን ማለት ነው? ይሄን ቬክተር መውሰድ ትችላላችሁ። ይሄ አሁን በቀይ ማሰምረው ማለት ነው ቢ ፕላስ ሲ። ምክንያቱም ከቢ ቴል እንነሳና እስከ ሲ ሄድ ድረስ ለን ይሄን ቢ ፕላስ ሲ ብለን መሄድ እንችላለን ማለት ነው። ስለዚህ ምንድነው? በሌላ አነጋገር ምንድነው? ከዚህ ተነስተን ከመጀመሪያው ቴል እንነሳና ከኤቴል ማለት ነው እስከ ፋይናል ሲ ድረስ ስንር ምንድን ነው የሚሆነው? ኤ ፕላስ ቢ ፕላስ ሲ። ስለዚህ ከዚህ ተነሳናና ልክ እንደዚህ ብለን እስከዚህ ድረስ የምንሄደውን አቅጣጫ ከዚህ ተነስተን እስከዚህ ድረስ ብለን የምንሄደው ማለት ነው። ስለዚህ ይሄ ቬክተር አዲሽን ሎ ኦፍ አሶሺየቲቭን ያሟላል ማለት የተጣማጅ ባህሪን ያሟላል ማለት ነው። ስለዚህ ሶስተኛው ፕሮፐርቲ የተጣማጅ ባህሪንም እንደሚያሟላ እዚህ ላይ እናውቃለን ማለት ነው። ያ ማለት ነው። ይሄንኛውንም ተመልከቱት። ለምሳሌ አሁን የተጣማጅ ባህሪ ይሄን ቅድም አሁን ያየነው አለ አይደል? ይሄ ኤ ፕላስ ቢ ፕላስ ሲ ብለን ነበር ይሄን የሰየም ነው። ምን የሚለውን ይሄ መጀመሪያው ፍሬዝ ማለት ነው። ይሄ መጀመሪያው ሀረግ ሲሆን ይሄንኛውን ወደ ሁለተኛው ሀረግ ሲነር ስንል ደግሞ ልክ እንደዚህ ነው። ኤ ፕላስ ቢ ሄድ ቱ ሄድ ኮኔክት ሲደረግ ይሄን አመጣን። ይሄን ማለት ነው በቀይ ማሰምርበት አሁን ማለት ነው። ልክ ይሄን ሄድ ቴል ስንሰራ ከመጀመሪያው ቴል እንነሳና እስከ ፋይናል ሄድ ድረስ ሲል ኤቢን አገኘን ማለት ነው። ስለዚህ ከኤቢ ሄድ ላይ የሲ ቴል ኮኔክት በሚሆንበት ጊዜ ሪዛልታንት ቬክተራችን የሚሆነው ምንድን ነው? ከዚህ ተነስተን እስከዚህ ድረስ እንደሆነ እናውቃለን። ከመጀመሪያው ቴል እንነሳና እስከ ፋይናል ሄድ ድረስ ማለት ነው። ስለዚህ ኤ ፕላስ ቢ ፕላስ ሲ የሚለው በተመሳሳይ ሁኔታ ይሄንንና ይሄን ቬክተር አመሳስሉት፣ እኩል ነው። ሌንግዙም ተመልከቱት፣ እንደዚሁም ዳይሬክሽኑም ስንመለከት ዘአር ኢኳል ማለት ነው። ስለዚህ እኩል ናቸው ማለት ነው። ኢን ዘ ሴም ዳይሬክሽን ሲሆኑ እንደዚሁ ነው። ማግኒቱድ እኩል ሲሆን የሚለውን ኳሊቲ ኦፍ ዘ ቱ ቬክተር ብለን ከዚህ ቀደም ያየ ነው ማለት። ስለዚህም ያሟላልናል ማለት ነው። እስቲ ወደ ቀጣዩ እንሂድ። ደግሞ ወደ ቀጣዩ ስንሄድ ምንድን ነው በአጠቃላይ አሁን እስከ እነዚህን ደግሞ ስንመለከት ምንድን ነው? ኢፍ ኤ ቢ ሲ አር ቬክተር ነው የሚባለው እንግዲህ ኤ ቢ እና ሲ የሚባሉት ቬክተሮች ቢሆኑም ነው የሚለን። ኬ እና ኤም ግን ስኬለር ቢሆን ማለት ነው። እንግዲህ ኤ ቢ እና ሲ ቬክተሮች ናቸው፣ ኬ እና ኤም ግን ስኬለር ነው ማለት ነው። ስለዚህ ኤ ፕላስ ዜሮ ስናደርገው ለማት ማለት ነው። ኤ ፕላስ ዜሮ የምናደርግበት ጊዜ ይሄ ስኬለር ፓርቱ ዜሮ ማለት ነው፣ ወይም ዜሮ ቬክተር ብላችሁ መሳየም ትችላላችሁ። ቬክተር ኤ ፕላስ ዜሮ ስናደርግበት መልሶ ራሱን ቬክተሩ ነው የሚሰጠን። ስለዚህ ማንኛውም ቁጥር ከዜሮ ጋር ሲደመር ራሱን ቁጥሩን ይሰጠናል ብለን ማቴማቲክስ ላይ እንደምናውቀው ማለት ነው። ይሄኛው ግን ምንድነው? ኤ ፕላስ ማይነስ ኦፍ ኤ ካደረግ ነው ማለት ከሆነ ቬክተር ላይ ራሱን ከቀነስ ነው ማለት ነው። ወይንም ዘ ኔጌቲቭ ኦፍ ዛት ቬክተር አድ ካደረግን ማለት ነው የሚመጣ ለምንድነው? ዜሮ ቬክተር ነው። ይሄ ቦልድ የተደረገው ዜሮ ቬክተር መሆኑን ለማወቅ እንድትገነዘቡልን ነው የምንፈልገው። ስድስተኛው ፕሮፐርቲ ምንድነው? ኬ ታይምስ ኤ ፕላስ ቢ ከተባለ ኖርማሊ ምንድን ነው? ኬ ታይምስ ኤ ታረጉታላችሁ፣ ኬ ታይምስ ቢ ታረጉትና ፕላስ ይሆናል ማለት። ስለዚህ ይሄው ይሄን ኤግዛምፕልም ልክ ታሳቢ እንድታረጉት ነው ይሄንኛው ፕሮፐርቲ ማለት ነው። ሰባተኛው ፕሮፐርቲ ደግሞ ምንድን ነው? ኬ ፕላስ ኤም፣ ያ ማለት ኬ እና ኤም የሚባሉት ስካላር ናቸው ብለናል። ስለዚህ ስካላሮቹን በምን ደምረን በኤ አባዛ ነው ማለት ነው። ኬ ታይምስ ኤ ፕላስ ኤም ታይምስ ኤ ማለት ስለዚህ ኤን ከኬ ጋራ ታባዙትና ሲደምር ታደርጋላችሁ። ኤን እንደገና ከኤም ጋራ ታባዙታላችሁ ማለት። ስለዚህ ይሄም ሰባተኛው ፕሮፐርቲ ነው ማለት ነው። ስለ ቬክተሮች ስለሆነ እያወራን ያለ ነው ማለት ነው። ሌላኛው ምንድነው? ኬ ታይምስ ኤም ወይንም ኬ ኤም ማለት ነው። እነዚህ ስካላር ናቸው። ታይምስ ቬክተር ኤ በምናደርግበት ጊዜ ምንድነው? ይሄንኛውን ኬን ወደ ውጭ አስወጥተን ኤም ታይምስ ኤ ማለት እንችላለን ማለት ነው። ስለዚህ ብራኬት ክተቱበት፣ ችግር የለውም። ኬ ታይምስ ዘ ብራኬት ኦፍ ኤም ታይምስ ኤ ብለን መሰየም እንችላለን ማለት ነው። ሌላኛው ዘጠነኛው ፕሮፐርቲ ምንድን ነው? ዋን ታይምስ ኤ እዚህ ኳልስቱ ኤ ነው ያማት ማለት ነው። ማንኛውም ቁጥር በአንድ ሲባዛ ምንድን ነው? ራሱን
ቁጥሩን ይሰጠናል ከሚለው የማቴማቲክስ ፕሮፐርቲ ነው የመጣው ማለት ነው። ስለዚህ ዘጠኝ ፕሮፐርቲዎችን አይተናል ማለት ነው። ምን የሚለው ላይ ፕሮፐርቲስ ኦፍ ቬክተር ላይ ማለት ነው። እስቲ ኤግዛምፕል እንመልከት። እስቲ ኤግዛምፕሉ ያው ከዚህ ቀደም አውርተናል ፕሮፐርቲስ ኦፍ ቬክተር ነው የተባለው። ኢፍ ቬክተር ኤ ኢኳልስ ቱ ቬክተር ቢ በሚሆንበት ጊዜ ነው የሚለን። ዘን ዋት ካን ዩ ኮንክሉድ አባውት ዘ ኮምፖነንት ኦፍ ኤ ኤንድ ቢ ነው የሚለን። የቬክተር ኤ እና የቬክተር ቢን ኮምፖነንቶች ምንድን ነው የሚሆኑ ስንል ኤ እና ቢ እንመለከት። ቬክተር ኤ እና ቬክተር ቢ እኩል ናቸው ማለት ምን ማለት ነው? ኮምፖነንቶችም እኩል ናቸው ማለት ነው። አንሰር እንመልከት። ዜር ኮረስፖንዲንግ ኮምፖነንት አር ኢኳል ነው የሚለን። ኮረስፖንዲንግ ማለት ነው ኤክስ ከቢኤክስ ጋር እኩል ነው፣ ኤዋይ ከቢዋይ ጋር እኩል ነው፣ ኤዜድ ከቢዜድ ጋር እኩል ነው ማለት ነው። ስለዚህ ምንም አዲስ ነገር የለውም። ይሄ ኢኳሊቲ ኦፍ ዘ ቱ ቬክተር ከሚለው ነው ይሄ ኤግዛምፕል የወጣው ማለት ነው። ለዛሬ እዚህ ላይ ይበቃናል። ላይክ፣ ሼር፣ ሰብስክራይብ አድርጉልን፣ ኮሜንታችሁንም ጻፉልን፣ ለወደፊት ለምንሰራቸው ቪዲዮዎች ግብዓት ስለሚሆኑ ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።